ክብር ለእግዚአብሔር ይሁን። ስለ ዛሬ የምናገር የተሞላውበት ሐሳብ ገዥነትንና ግዛትን ማስጣል በሚል ርዕስ ወይም ደግሞ በሌላ ቋንቋ ተግዳሮትን መጋፋት ወይም ማስጣል ከተግዳሮት ነፃ የሆነ የህይወትን መልክ መፍጠር በሚል ርዕስ ነው ከእናንተ ጋር እማሳለፈው። ምክንያቱም በመለኮት ዓለምም በምን አይነት የመለኮት ደግነት ተሰርቶ ያለቀ ማንነት እኛ ጋር እንዳለ ካልገባን የተሰጠንን እውነት አክብሮ የማስቀጠል ድፍረታችንን እንቀማለን። ይህ ትልቅ ስህተት ነው። ያህል እንደከበርክ መከበር ካልገባ መደፈር ስለማይጠዘጥዝህ አሁን በመንፈሳዊ ዓለም አንተ ተደረክበትን እናንተን ከዛ ሰፈር አምጥቶ እዚህ ሆናችሁት ጋር ለማድረስ መለኮት ኢንቨስት ያደረገውን ወጪውን ድምር ሲገባህ ለራስህም ለመኖርህም ያለ ትርጓሜ ያ ማንነት ሲነካ የሚፈጠርብን ብስጭት ግለቱን ትጨምራለህ። ክብር ለእግዚአብሔር ይሁን። ሃሌሉያ። ሐሳባችንን የምናስደግፍበት ታሪክ ያለው በሳሙኤል ቀዳማዊ ላይ ያለ ታሪክ ነው። ይህ መጽሐፍ በጣም የሚደንቅ ታሪክ የሰፈረበት መጽሐፍ ነው። የሳሙኤልን መጽሐፍ 17ኛውን ምዕራፍ ስታጠኑት ዳዊት አንድን ቃል ይናገራል በንጉሱ ጆሮ። ምንድን ነው የሚለው? ይህ ያልተገረዘው ሸለፈታም የሕያውን አምላክ ጭፍሮች ተገዳድሯልና እመታዋለሁ ይላል። እስቲ መተዋለሁ ብሎ ይህ ያልተገረዘው ፍልስጤማዊ የሕያውን አምላክ ጭፍሮች ተገዳድሯልና ከእነርሱ እንደ አንዱ ይሆናል። ክብር ለኢየሱስ ይሁን። ሃሌሉያ። አንድ ቁጥር አንድ ምዕራፍ ደግሞ ጨምረን ቁጥር 10 ላይ ምዕራፍ 18ን አነባለሁ። እንደዚህ ይላል፣ በነጋውም ሳኦልን ክፉ መንፈስ ከእግዚአብሔር ዘንድ ያዘው፣ በቤቱም ውስጥ ትንቢት ይናገር ነበር። ዳዊትም በየቀኑ ያደርግ እንደነበር በእጁ በገና ይመታ ነበር። ሳኦልም ጦሩን በእጁ ይዞ ነበር። ሳኦልም ዳዊትን ከግንቡ ጋር አጣብቄ እመታዋለሁ ብሎ ጦሩን ወረወረ። ዳዊትም ሁለት ጊዜ ከፊቱ ዘወር አለ። እግዚአብሔርም ከእርሱ ጋር ስለነበር ከሳኦልም ስለተለየ ዳዊትን ፈራው። ክብር ለኢየሱስ ይሁን። ሃሌሉያ። ይህ ተግዳሮት ብሎ ዳዊት ስም ያወጣለት የጎልያድ ንግግር ዓላማው ያጠነጠነው ምን በሚል ቃላት ነው የሚለውን ነገር ስታጠኑ ጎልያድ ለአርባ ቀን እየተነሳ እናንተ የሳኦል ባሪያዎች እያለ ሰራዊቱን በሳኦል ቁመትና ሹመት ቁመት ልክ ነው ከርከሞ የሚናገረው። ይሁን እንጂ ለጎልያድ ይህ ሰራዊት የሳኦል የሥራ ውጤት የማንነቱ መለኪያ መሰየማ አድርጎ ጥጋቸውን የለካው በሳኦል መልክ ነው። ዳዊት ደግሞ ስለዚህ ሰራዊት ሲጠየቅ በሳኦል ቁመት ልክ አይደለም የሚያየው፣ የሕያው አምላክ ጭፍራ ነው የሚለው። አሁን የተለያየ ነገር ነው። ዳዊትን ምን አበሳጨው ብላችሁ ከጠየቃችሁ የሰውየው ንግግር ብቻ አይደለም፣ አሁን እዚህ ጋር ተደራጅቶ የቆመውን ሰራዊት ቁመናውን መሳቱ ነው። ይህ ሰራዊት በኦሪት ዘፍጥረት ካልነበረበት የመጣ በዘጸአት ደግሞ ከገባበት የወጣ በሩቅ ለታሰበለት ኪንግደም ደግሞ ይመጥን ዘንድ በእግዚአብሔር ብዙ ቲችንጎች በስሎ እዚህ ጋር የተቋቋመ ትናንት ባሪያ የሆነ የባርነት መልኩን ገፎ በንግስናና በልጅነት ቁመና የቆመ ሰራዊት ነው። ይህ ሰራዊት የሳኦል የጥበብ ውጤት ሳይሆን የእግዚአብሔር የሩቅ ፕላን የብዙም ስራ ድምር ውጤት ነው። አሁን ተመልከቱ፣ ይህን ሰራዊት ስታዩ እዛ ሰራዊት ላይ የሚታየው የታጠቀው ትጥቅና ቁመናው አይደለም። የእግዚአብሔር ደግነት፣ የእግዚአብሔር ተዋጊነት፣ የእግዚአብሔር ምሕረት፣ የእግዚአብሔር ይቅርታ፣ የእግዚአብሔር አሻጋሪነት ድምር ስራ ሁሉ ሳምፕል ነው፣ መታያ ነው። ይህንን ሰራዊት መንካት የእግዚአብሔርን ስራ አብሮ የመንካት ያክል ስለሚያንገበግብ ሰራዊቱ ሲነካ ይሄ ዳዊት ቱግ አለ። ክብር ለእግዚአብሔር ይሁን። ሃሌሉያ። ማን ነበር ይህ ሰራዊት? መግቢያ ላይ እንዳልኳችሁ ክብርን ካላወቅ መደፈር አይጠዘጠዝም አያምህም ያልኩበትን ዋጋ ላሳያችሁ ነው። እዚህ ጋር ያለው ሰራዊት ማን ነው የሚለውን ለማወቅ ፈጠን ብለን ወደኋላ ሄደን እንደገና እንመጣለን። ክብር ለኢየሱስ ይሁን። በጣም ፈጠን ብዬ ጌታ ይረዳናል። ሰባት መጽሐፍ እናያለን። አይዟችሁ። የመጀመሪያውን መጽሐፍ ስታጠኑት ከምንም ነገር የመጣበትን ታሪክ የሚተርክ ከ66ቱ መጽሐፍቶች በጣም ደፋሩ መጽሐፍ ነው። ማና መጣ የለ ምን መጣው ከየት መጣው የሚባሉ ስውር ጥያቄዎች፣ መወለድን ቀድመው የነበሩ ጥያቄዎች ሁሉ መልስ ያገኙበት አስደናቂ መጽሐፍ ኦሪት ዘፍጥረት ነው። በኦሪት ዘፍጥረት ውስጥ ነገሮች እግዚአብሔር በተባለ አምላክ ካለመኖር ወደ መኖር እንደመጡ ይናገራል። እግዚአብሔር ና ሲል ና ያለውን ለማምጣት ጥሬ ዕቃ አይጠቀምም። ሐሳቡን ሲጠራው ይመጣል። ከሌለበት ጭምር ምን ያደርጋል? ይመጣል። እግዚአብሔር ይጣራ እንጂ ከየት አይባልም። ከሆነ ቦታ አቤት የሚለው የለም። ቃሉ ፈጣሪ ነው።
የኔና የናንተ ቃል ንግግር ሲሆን ስናወራው ይደመጣል ካለፈ ወያስቃል ወያናዳል የእግዚአብሔር ንግግር ግን ከአፉ ሲወጣ ሐሳቡን ይገልጣዋል ከሌለበት ያመጣዋል ክብር ለእግዚአብሔር ይሁን ስለዚህ ህወስት ተነጠን ሄዳ የምትደበቀው የእግዚአብሔር ንግግር ውስጥ ነው እናንተ የእግዚአብሔር የመኖሩ ውጤት ናችሁ እሱ ስላለ መኖሩ እንድትኖሩ አስገድዶ ከሌላችሁበት ሳያማክራችሁ አምጥቷችኋል ለመምጣት እጃችሁ የለበትም ነገር ግን መምጣታችሁን ስታዩ አልተጋጫችሁት ማለት ትክክል ነበር እኔን ሳያማክር የሰራው ስለኔ ትክክል ነበር እኔን አሸንፏል እዚህ ቤት ማናችሁ መልካችሁ እንዲቀየር ጾታችሁ እንዲቀየር አትፈልጉም ምክንያቱም ነፍስ አውቃችሁ ያወቃችሁት ማንነት አርክቷችኋል ለምን ካላችሁ ከጀርባ ያለው ዲዛይነር ትክክል ስለሆነ ስህተት ስለማያውቀው ክብር ለእግዚአብሔር ይሁን ሃሌሉያ አሁን ተመልከቱ መለኮት ናሲል ነገሮች የመጡት እንደፈለጉ ሳይሆን እንደናባዩ ፍላጎት ነው ምናልባት ነገር ወድቆ ሰፈረ ካየኸው እግዚአብሔር ጥሎ ስለጠራው አይደለም የቆመ ጠርቶ ወድቃ አትመጣም ቅዱስ ጠርቶ ረክሳ አትመጣም አሸናፊ ጠርቶ ተሸንፋ አትመጣም አሜን ናችሁ ወይ ሃሌሉያ ስለዚህ የጠራቸው ጻድቅ ስለሆነ ኑ ሲላቸው ጻድቀው ነው የመጡት ትክክል ሆነው ነው የመጡት ለዚህ ነው ና ያለው ሲመጣ ዌልካም አይደለም ይለው ያየውና መልካም ነው ይለው እግዚአብሔር መልካም ያለው መምጣቱን ብቻ አይደለም እንደፈለገው ሳይሆን እንደናባዩ ፍላጎት መምጣቱን ጭምር አጣርቶ መልካም ነው መልካም ነው መልካም ነው አለ ለምሳሌ ዛሬ እዚህ ቸርች መምጣት መልካም ነው አሜን ናቸው ለመሰለ ብዙ ግር ያላቸው በዚህ ሰዓት ላይ ናይት የሆነ ሰፈር ናቸው ያሉት አሜን ናቸው አሁን እግዚአብሔር መልካም ነው ካለ በኋላ ለማምጣት አላመጣቸውም ከመምጣት ያለፈ ትልቅ ፕሮግራም ዘላለም ውስጥ አቅዶ ነው ያመጣቸው ህይወት ተሳካላት የምትባለው ቸርች መምጣት ስለቻለች አይደለም እሱ መጀመሪያ ነው እዚህ የተፈለክበት ቀጣ የሰማይ ፕሮግራም ሲገባ ያን ህይወት ሳትዛነፍ አይደለም አመት ዘመናት ቢሰጣት አታባክነው በጥንቃቄ ትኖራለህ ክብር ለእግዚአብሔር ይሁን እንግዲህ በእግዚአብሔር ተጠርቶ የመጣው ዓለም ከመጣ በኋላ በኃጢያት ተጠልፎ እንደወደቀ ያው መጽሐፍ ይነግረናል ይሁን እንጂ ይሄ መውደቅ ተራ መውደቅ አልነበረም የእግዚአብሔርን ፕላን የመጣ ሰው ውስጥ ያመከነ ያጨነገፈ በሚመስል ልክ ከሰው ልጆች ዓለም ውስጥ የመጡለትን ፕሮግራም ብዥታ የፈጠረ መውደቅ ነበር ስለዚህ እግዚአብሔር የወደቀውን መልሶ ለማንሳት እንደገና አቀደ ዓለምን አቅዶ አብርሃም ቤት ገባ አሁን ተመልከቱ አብርሃም ቤት የወሰደው የአብርሃም የአንድ ልጅ ናፍቆት ጾም ጸሎት አስጨንቆት እንዳይመስላችሁ በአብርሃም ጉልበት እግዚአብሔር ሊሞላ የፈለገው ሰፊውን ጎደሎ ዓለም እንጂ የአብርሃምን የልጅ ጥማት ብቻ አልነበረ አልገባህም እግዚአብሔር ጸሎትክን የመለሰው አንተን ሊያስቅ ሊያዘልል ብቻ አይደለም ለብዙ ሳቅ ምክንያት ለብዙዎች መዝለል ምክንያት ሊያረግ ጭምር እንጂ አሜን ናችሁ ወይ ክብር ለእግዚአብሔር ይሁን ለዚህ ነው መጽሐፍ ሲናገር ለበላተኛ ብሎ ዘር ይሰጣል አይልም በላተኛ መንፈስ ወጋው አልገባችሁ እግዚአብሔር የሚሰጠው ለዘሪ ምን ይሰጣል ዘሪ ይሰጣል ለበላተኛስ እባካችሁ ደሞዝ ለመቀበል ጌታ ጋር አትምጡ ብዙዎችን ባለ ደሞዝ ለማድረግ ምጡ ክብር ለኢየሱስ ይሁን ሃሌሉያ ይሄ የመለኮት ፕሮግራም ነው እንዳመጣጣችሁ ሲስተም ነው የሚሰጣችሁ ጥያቄያችሁ የመቀበላችሁ መለኪያ ሚዛን ነው እግዚአብሔር ሁሉን ቢችልም ቆሎ እንኳን ዝግር ሲያዘግን ሰፈሩ አይደለም ከነሰፈሩ ነው የሚያስጠጋልህ አንተ ነህ ምን ታረጋው እሚመጥ ነው ብዙም ትንሽም እንድዘግን የሚያረጋው ያንተ መስፈሪያ ነው ትንሽ መስፈሪያ ቀማን በኢየሱስ ስም አሜን ለማንኛውም ልፍጠን ገና 6 ይቀራችኋል ክብር ለእግዚአብሔር ይሁን አሁን የተውልድ ምታገኙት ግብጽ ነው ግብጽ ሁለተኛው መጽሐፍ ነው ይሄ ሁለተኛው መጽሐፍ መውጣት የሚል ያማርኛ ትርጉም ተሸክሟል መውጣትን ትርጉም ያለው የሚያረጋው ቀድሞት መግባት የሚባል ትናንት ካወቀው ነው ማለት ካልወደክ ዝገር ማንሳት የሚባል አያቀድብህም የጠፋብን ካላወቅ አትፈልግም ልክ እንደዛው እግዚአብሔር ወደ ግብጽ ገብቶ ልጅ አወጣለው አለ በፈርዖን ጆሮ ልጅ ልቀቅ ነው ያለው ይሄ ለፈርዖን ለራሱ ግራ የሚያጋባ ስያሜ ነው ምክንያቱም ፈርዖን ስለ ህዝቡ ሲናገር ባሮቹ ነው የሚለው እዝጌር ደግሞ መጥቶ ባሮቹን ልቀቅ አላለውም ባርነት ሳመጣው የሰጠውት ስም አይደለም ግብጽ መውደቁ የሰጠው ያለበሰው የቆዳ ለውጥ ነው እኔም አቀው ይጠርም ይጉበጥም ጭቃውስ የሚገኝ ፓላስ የሚገኝ እኔም አየው በዘሩ ነው አለ በፕሮግራሜንም አቀው እንደውም ይውጣልህ አለው ከልጅም የበኩር ምን ነው ልጄ ነው በኩር ማለት የኃይል መጀመሪያ ነው የእግዚአብሔር ኃይል የት ያለ ብለህ ከጠየቀኝ ይሄው አንተ ነህ
ይምራሉ ወይ ካሉ ይመልሱ አንተ ነህ። ያድናሉ ወይ ካሉ ይመልሱ አንተ ነህ። ይባርካሉ ወይ ካሉ ይመልሱ አንተ ነህ። ያጸድቃሉ ወይ ካሉ አዎ መልሱ እኔ ነኝ። እኔን መንካት ይሄን ሁሉ መንካት ስለሆነ እናንተን ማጣጣል የሆነ በሁለት እግር የቆመ ሰው የማጣጣል አይደለም። ከመስቀል ስራ ጀምሮ የተሰራብ የዛውሉ ድምር ውጤት ነህ። እሱ ሲገባ ነው መነካት የሚያስቆጣ። እሱ ሲኖር ተስቃለ። እሱን ማጣት ያስለቅሳል። ለዚህ ነው ክብርን ካላወቅ መደፈር አይቆጭ አያምህ። አወጣቸው ወጡ። ልክ ሲወጡ ዘጻት ሆነ። እንዴት ወጡ ካል ከተባለ በብሉይ ኪዳን የነበረው አወጣት አንተን ባወጣበት መልክ ነው ያወጣቸው። የገቡበት አገባብ ካልሞቱ የማይወጡበት ነው። ስለዚህ ሁሉም ነው ሞቶ የወጣው። ልባርግና ስማኝ፣ የግብፃዊ በኩር ሞተ የእስራኤል አልሞተም የሚሉን አትስማቸው። ሁሉም ድብን ብለዋል። ያኛው ራሱ ደበነ፣ ይሄኛው ደግሞ በውክልና ሞተ። አይዞአችሁ፣ ደህንነት ትምህርት ነው ያሰማርኩት። የእስራኤሉን በኩር ሞቷል፣ የግብፁን በኩር ሞቷል። ለውጡ የግብፁ በኩር ራሱ ሲሞት በሞት መልአክ፣ የእስራኤሉ በኩል ግን በበጉ በኩል በውክልና ሞቷል። በጉ ሞቱን አልሞተም፣ አንተን የሞተው ጋድ አልገባም። ክርስቶስ ሞቱን አልተቀጣም፣ አንተን የተቀጣው አንተን የሞተው። አጠገብ ያለውን ሞተሃል በልልኝ። አርዳው አርዳው፣ አልሰማም እስካሁን፣ ንገረው እንደገና። ክብር ለእግዚአብሔር ይሆን። ለዚህ ነው ፖል ሲናገር አንዱ ስለ ሁሉ ምን ሆነ ሞተ ካለ፣ እንግዲያው ሁሉ ማውስ ሞቱ? አንዱስ ሞቱ። ክርስቶስ ሞኝ አይደለም፣ ብቻውን አልሞተም፣ ጠቅልሎን ይዞን ነው የሞተው። ለምን ካልከኝ እኔን የሞተኝ ቀን እሱን የመኖር በር ተከፍቶልኛል። ስለ እኔ የሞተው ስለ እሱ እንድኖር ነው። በለው አጠገብ ያለው ስለ አንተ የሞተው ስለ እሱ እንድትኖር ነው። ክብር ለእግዚአብሔር ይሆን። ሃሌሉያ። ልክ ነን። አሁን በጉ ራሱ እኮ ስታዩት በጣም ነው ደስ የሚለው። ስጋውን ሰጠ፣ ደሙን ሰጠ። ሙሴ ቀጥ ወረድ ብሎ አጥንቱን እንዳሰብሮ አለ። ከዘመን በኋላ የፋሲካው በግ ሲመጣ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ይኸውና አለ። እሱም እንደዛኛው በግ ደሙን ሰጠ፣ ስጋውን ሰጠ። ሁለት ወንበዴ መሃል ሞተ። አጥንት ሰባሪዎች መጡ፣ ድጅኖ ይዘው የግራውን ሰበሩት፣ የቀኙን ሰበሩት። በጉ ጋር ሲመጡ ፋሲካው በግ አጥንቱ ምን አይሆንም፣ አይሰበርም። አሜን ናቸው። ኮፒ ፔስት ነው። እባካችሁ ሞታችኋል፣ ይሄን አትርሱ። ሰንበት በት ብላችሁ የቸርችን አቅጣጫ ከለመዳችሁ በኋላ አንዳንዴ ነፍስ ለመዝራት አትሞክሩ። ሞተሃል። እንደ ክርስትና ደፋር ሃይማኖት አላየውም። ጠቅሎ የሚማርክ አልገባህ። ቆይ ላሳይህ። ለአንተ ለመሆን መስፈርቱ ሲሉት አባቱን ይተዋለ ተውንለት፣ ሚስቱን ይድገም አለ ተውንለት፣ ልጆቹን አለ ተውንለት፣ ብቻዬን ቀረ እኮ ስትለው እሱንም ተዋለ። አያችሁ፣ በሌላ ቋንቋ ፈርዖን ያሰረህ አንዳንዴ ሊጠቀመህ አይደለም፣ ያሰረህ ለራሱ ነው። የታሰረ ላሳሪው ከሆነ የተፈታም ለፈቺው እንጂ ለማንም ሊሆን አይችልም፣ ለማንም ሊሆን አይችልም። እውነቴን ነው የምላችሁ። የጸጋ ትምህርት ከዓለምና ከግብፅ ፈቶ በቸርች ውስጥ ለዓለም ያዝረከረከ ትምህርት አይደለም፣ አይደለም፣ አይደለም። በቋሚነት ለክርስቶስ እንጂ ለማንም ስፔስ እንዳይኖርህ፣ አይደለም ለዓለም ለራስህ እንኳን መብት እንዳይኖር አድርጎ አሜን ናቸው ወይ? ጠቅሎ የማረከ የሰማይ ዘላለማዊ ጥበብ ነው። እንከባበር። እንደዚህ ነው ክርስትና አይደለም? ጌታ ይባረክ። አላችሁልኝ? አሁን ልቀጥል ወይስ ስነ ስርዓት የለያዘ ልቀጥል? ክብር ለኢየሱስ ይሁን። ሃሌሉያ። አሁን ሲወጡ በሶስተኛ የተሰጣቸው ክላስ ነምበርስ ነው። ምንድን ነው? ሌቪቲከስ ምንድን ነው? ዘሌዋውያን ፉል ኦፍ ሎው ማለት ነው። አደራህን መጽሐፍ እንዳትቆጥር። ሰባቱም ስምንቱም አይደለም፣ 66ቱም መጽሐፍ የአንድ ሰው ኳሊቲ ናቸው። ኤፌሶን፣ ቆሮንቶስ ምናምን የዛ ሁሉ ምክር ውጤት ነህ አንተ። አንዳንዱ መጽሐፍ ቆጠራ ውስጥ ገብቷል። ኖ የኤፌሶ የቆሮንቶስ የቆላሲስ ምክር ውጤት ነህ። ሁሉም የተጻፈው ለአንድ ሰውዬ። እናንተ ማለት የዛ ሁሉ ትምህርት ምክር ውጤት ናችሁ። ለዚህ ነው ስትነካ ተነካሁ የሚለው። እስራኤልን አንቺን የነካ አለ አይኔን ብሌን የነካ ነው። እዝጌሩን ለመንካት ቅርቡ አንተ ነህ። ለዚህ ነው ስትነካ ተነካው ይላል፣ ሲመቱ ተመታው ይላል። ዛት ኢዝ ዋይ ጦርነት ግን ይዋጋዋል፣ የኔ ይለዋል። ታመ ሲያገኝ ፈዋሽነቱን ወደ አንተ ያስጠጋል። ጨንቆ ሲያገኝ ሰላሙን ያስጠጋል። ለምን? ስንት ከፍሎ እንዳመጣ ያውቃል። ከዛ አምጥቶ እዚህ ሊያስረከርከኝ የእግዚአብሔር ሀሳብ አይደለም። ከዛ ሁሉ ሞት አምጥቶ እዚህ ጋር ሊተወኝ የእግዚአብሔር ፈቃድ አይደለም።
ዋጋቹ ትልቅ ነው። አሜን። ክብር ለእግዚአብሔር ይሁን። ህግ ሰጣቸው። ለምንድነው ካላችሁ ግብጽን ሲለቁ ከናን የሚባል ደስቲኒ ያለመው ነው። መውጣትን ሙሉ የሚያረጋው የመውጣት ምክንያት ሲታይ ነው። እግር ስላለ በአጋጣሚ የግብጽ ደጆች ሳይዘጉ አድረው በተገኘ መከፈት የተገኘ ሩጫ ውጤት አይደለም። ይሄ መውጣት መንግስት ለመሆን ነው። ባርነትን የለቀቁት ከናን ለመግባት ነው። ጌሴምን የለቀቁት ክብር ለእግዚአብሔር ይሁን። ኪንግደም አለን። ተሰርተን አላለቅንም። መንገል ውያሩን ዘወይ እየሄድን ያለ ነው። ከዚህ የተሻለ ክብር ይጠብቀናል። ክብር ለእግዚአብሔር ይሆን። ሃሌሉያ። ህጉ ለምን ጠቀመ ካላችሁ ለሁለት ፐርፐስ ነው። አልቀው ሲነግሱ ህገ መንግስት እንዲገባቸው፣ የሚወርሱትን ነገር የሚመጥን ማንነት እንዲያገኙ። ሁለተኛ ሰሞኑን የወጡበትን ዘጸአት እንዳያገረሽ። እስራኤል ተመልሳ በታሪክ ባሪያ ሆና ካያችኋት ጠላት አሸንፏት አይደለም፣ ከህጉ ስትወጣ ነው። በህጉ መኖር በነፃነት መኖር ነው። ህጉን መጠበቅ ዘጸአትን ማስቀጠል ነው። ክብር ለእግዚአብሔር ይሁን። ህጉን ካወቁ በኋላ ጨመረላቸው። አሁንም ክላስ ተጨመረ። አንድ ሰው ላይ የሚደጋገም ኖሌጅ ነው ይሄ። ዝም ብሎ በየዘመኑ የታተመ የተሸጠ መጽሐፍ አታርጉት። ቀጣዩን ስትመለከቱ ነምበርስ ነው፣ በአማርኛው ቁጥሮች ማለት ነው። ዘሁልቁ ሁልቁ መሳፍርት ቁጥር ማለት ነው። ፉል ኦፍ ፖቴንሻል ነው። ክብር ለእግዚአብሔር ይሁን። ከባርነት የወጣ ሊወርስ ያለውን ኪንግደምና የነፃ አውጩን ወግና ስርዓት የተማረ የዝጌርን ተው ምን እንደሆነ የዝጌርን አድርግ የስና ነው የገባው። ሰው መሃል እንደ ሰው ቢኖርም እንደ ማንኛውም ሰው ማይኖር ተለይቶ የራሱ ወግና ስርዓት ያለው ስፔሻል ትውልድ እንደሆነ የገባው ማንነት ላይ ቀጥሎ ዝጌር ያወራው አቅሙን ነው፣ ፖቴንሻሉን ነው። ክብር ለእግዚአብሔር ይሁን። የዘውልቁ መጽሐፍ ቤታችሁ አጥኑት። እያንዳንዱ ነገር በስንት ቁጥር እንደወጣ ይናገራል፣ በምን አይነት አቅም እንደወጣ። ዘውልቁ መጽሐፍ ውስጥ አይደለም ጸልየህ ጠንቋይም ተሳስቶ ቢጨፍን ያውቃል። አልገባችሁም? ኮከቡን አየው ያለው ፓስተር እንዳይመስልህ ጠንቋይ ነው። ምን ነካ እንዴ ጠንቋይ ያየው አልካልከኝ፣ እኔ ማየቷል። የሚገርመኝ ጠንቋይ ፈርቶ ዝጌር አለመደበቁ ነው። ማንንም እርግማን ምናምን ከሱዳን ከሚመጣ ብሎ አይደበቅም። ለማንም ግልጽ ነበር። አያለሁ አለ ጠንቋው። ምን አየ ሲባል ከዚህ እቃ ተሸክሞ አቧራ ጠግቦ በሚሄድ በሚመስል መንገደኛ መካከል ኮከብ ይወጣል አለ። የሚገርም ነው። ሲጨፍን ኮከቡን አየሁ። የሚገርማችሁ ኮከቡ ሲተነበይም በጠንቋይ ነው፣ ሲፈጸምም የልጅ ልጆቹ ጠንቋዮች ነው ያዩት። ሰባ ሰገል ሚንስ ዋይዝ ሜን ጠንቋዮች ማለት ነው። ኮከብ ቆጣሪዎች ናቸው። አያታቸው ያየውን እነሱ አዩት። ኮከቡን አየነው አሉ። የእኔ ጌታ ለማንም አይደበቅ። እውነቴን ነው። ጨፍነ እንጂ ያላየኸው በመንፈስ ዓለም ብትገልጥ፣ አሁንም በኃይሉ በችሎታው በማዳኑ በጽድቁ ኢየሱስ ትናንትና ዛሬም እስከ ለዘላለም ያው ነው በሚል ማዕረጉ አለ። እዛ ሰፈር ጎብዞ አንተ ዘመን ላይ አልደከመም። አሜን ናችሁ ወይ? እረ ሰማለሁ አለ ሰውየው። ምን ሰማ አሉት። በመካከላቸው የንጉሥ እልልታ ይደመጣል አለ። ልብ አድርግና ስማኝ። ማክሲመም ግባቸው ኪንግደም ነው። ጨመረላቸው። ሌላ ክላስ ምንድን ነው? ዲዩትሮኖሚ ዘዳግም። ዘዳግም ብሎ መደገም ማለት ነው። በዘዳግም አዲስ ነገር አታይም። መደገም ነው ለሁለት ፐርፐስ። አንደኛ ህጉ ሲሰጥ የሰማ በአርባ ቀን መንገድ የረሳ እንዲያስታውስ፣ ሁለተኛ ደግሞ ህጉ ሲሰጥ ያልተወለደ በአርባ ዓመት መሃል የተወለደና ያልሰማው እንዲሰማ። ይሄ መጽሐፍ ቸርቹን እኩል ይከረክመዋል። ያልሰማ ይሰማል፣ የረሳ ያስታውሳል። እንደ ዘመኑ አንዳንድ ቸርች የ15 ዓመቱን ጴንጤ ከ15 ወር ጋር የመንደድ ኮንፈረንስ ብሎ አይማግደውም። ሌቭሉን ያውቀዋል። ማን ምን ኢንቨስት አለው? ስለዚህ ኔክስት ሌቭሉ ምንድን ነው? እከሌ የሚመለከተው ምንድን ነው የሚል ነገር ያሳስበዋል። ሙሴ ጎበዝ ነው፣ ዝም ብሎ አይነዳም እያላካ። አሜን ናቸው። ባላንስ። ይሄ ባላንስ መት ካልተፈጠረ ከነአን ገብተህ ቁጥር ሁለት ግብጽ ስለምታረጋት ማለት ነው። አሜን ናቸው። መንግስት የገባው ከየት እንደመጣ ወዴት እንደሚሄድ ያስተዋለ እኩል ነው። ለሽማግሌው ወጣቱም ህፃኑም እኩል ያሳሉ ለኪንግደም። ከዛ በኋላ የሹዋ ጆሹዋ የሚባል ክላስ ሰጣቸው። ኢየሱስ ኢያሱ ማለት ነው። ሁለቱም የማውረስን ሚና የሚጫወቱ አክተሮች ናቸው። በህግ እንድወተ በጸጋ እንደ ዳንክ በሙሴ ወተ በኢያሱ ትገባለ። ወረሱ። አሁን ከወረሱ በኋላ ርስታቸው ላይ ለኪንግደም ማደግ ጀመሩ። ቀጣይ ክላስ ዘመነ መሳፍንት ጨረስ ነው። አሜን። ዘመነ መሳፍንት መስፍን ማለት ቁጭ የዘመኗን ቸርች ኮፒ ፔስት ይመስላል። ሁሉ የመሰለውን የሚያወራበት አሁን እንኳን ፖለቲካውን ምናምን የቤት ሰራተኛ ሁሉ ወደ ጠቅላይ ሚኒስትር ቢሮ አስተያየት አላት። ወደ ሁሉም አለው። ለመሰለ መስፍኖ ነው። መስፍኖ ነው በሰፈራችን ቋንቋ አከፌ ኤ ይሆናል።
እንደፈለገ ስዊም ሳለው እንጂ ቱፊት ዶግማ ቀኖና ጉዳው አይደለም። ሀገር ትውልድ እቺን ሀገር ለልጁን ይፈልጋት አይመስልም የሚሰጠው አስተያየት። ተረዱት። መስፍኖ ነው። የሚያስፈልገን አንድ ቅባት ኢትዮጵያ ላይ ይደፋ። ወደ ኪንግደም አስተሳሰብ የሚያመጣን ሁሉንም የራሱ ከሚያረግ ሰለባ አትርፎ ብዙዎች ለአንድ ዓላማ እኩል የሚነሱበትን ስርዓት የሚያስከትል የእግዚአብሔር የክብር ነፋስ ወደ ምድራችን ይምጣ። ሃሌሉያ። መሰፈኑ ሁሉ በአይኑ ፊት ደስ ያለው ማድረግ ጀመረ። ያ ብቻ አይደለም፣ እንዴት ቻለ ስትለው ጸሐፊው በዛን ዘመን ምን አልነበረም? ንጉሥ አልነበረምና ሰው ሁሉ የራሱ ንጉሥ ሆኖ በራሱ ላይ ሾመ። ከራስ በላይ ስትለው እሳቸው የሉም ነፋስ ይላል። አንድ ክላስ መጣ። መስፍን ማለት ወይ ተራ ሰው አለ።